መጽሐፍ ቅዱሳዊ አምልኮ መጽሐፍ ቅዱሳዊ አምልኮ ብለን ስንል መጽሐፍ ቅዱሳዊ ያልሆኑ አምልኮዎች ስላሉ ነው። መጽሐፍ ቅዱሳዊ ያልሆኑ አምልኮዎች ደግሞ ሰዎች በራሳቸው ግንዛቤና ልምምድ ላይ ተመስርተው ስለ አምልኮ ከሚሰጧቸው ማብራሪያዎችና ትምህርቶች እንደዚሁም ግንዛቤዎች ይጀምራሉ። ስለዚህ በአንድ ክርስቲያን በክርስትና ህይወት ውስጥ በጣም ከሚያስፈልገውና ከሚጠቅመው ነገር መካከል መጽሐፍ ቅዱሳዊ አምልኮን በተመለከተ በቂ የሆነ ግንዛቤን መያዝ ነው። አምልኮ የጋራ ጉዳይ ሳይሆን የግል ጉዳይ ስለሆነ ስለ አምልኮ ያለን ግንዛቤ ከእግዚአብሔር ጋር ያለን ግላዊ ዕጣ ፈንታ ይወስናል። ስለዚህ መጽሐፍ ቅዱሳዊ አምልኮን በተመለከተ እንደ ቤተክርስቲያን ሊኖረን የሚገባው ባህል እንደ ባህላችን እንደ ቸርች መለያችንም እንዲሆን በዛ ግንዛቤ ስር እንድትሰሙ ተፈልጋለሁ። የመጀመሪያው እያንዳንዱ ክርስቲያን ማወቅ ያለበት ነገር ቢኖር መጽሐፍ ቅዱሳዊ አምልኮ ለክርስቲያኖች የዘወትር ስራችን እንደሆነ ነው። የማያቋርጥ የሁል ጊዜም በትጋትና ዘወትር የምናከናውነው ጉዳይ ቢኖር መጽሐፍ ቅዱሳዊ አምልኮ ነው ወይም አምልኮ ለኛ ለአማኞች የዘወትር ስራችን ነው። የአምልኮ ትርጉም የገባው ዳዊት ስለ አምልኮ ሲናገር እግዚአብሔርን ሁል ጊዜ እባርከዋለሁ ምስጋናውም ዘወትር በአፌ ነው ይላል በመዝሙር መጽሐፍ ምዕራፍ 34 ቁጥር 1 ላይ። እግዚአብሔርን ሁል ጊዜ እባርከዋለሁ ሁል ጊዜ እባርከዋለሁ ምስጋናውም ዘወትር በአፌ ነው ይላል። እግዚአብሔርን ስንት ጊዜ ባርከዋለሁ መቼ ባርከዋለሁ ብሎ ሲናገር ዳዊት እንደምታቁት ስለ አምልኮ ተነስተ ስለ ዳዊት አለማንሳት የማይቻል ጉዳይ ነው። ግን ዳዊት ሁል ጊዜ ሲናገር ለአማኞች የማይቋረጥ የዘወትር ስራ እንደሆነ ሲናገር እግዚአብሔርን ሁል ጊዜ ባርከዋለሁ። ክረምት ከበጋ በማታም በቀንም በመጮትም በችግርም በሙላትም በድካምም በብርታትም በሁሉም አይነት ሁኔታ ውስጥ እግዚአብሔርን ባርከዋለሁ ብሎ ይናገራል። እግዚአብሔርን ሁል ጊዜ እባርከዋለሁ ምስጋናውም ዘወትር በአፌ ነው። ዘወትር አምልኮ ከስፍራ ጋር የተገናኘ አይደለም። አምልኮ ከጊዜ ጋር ከሰዓት ጋር የተገናኘ አይደለም። ሰው መንገድ ላይ ሆኖ ማምለክ ይችላል። ውሃ ከቧንቧ እየቀዳ ማምለክ ይችላል። ምግብ እየሰራ ማምለክ ይችላል። ተኝቶ ማምለክ ይችላል። ዋናው ጉዳይ ግን ዳዊትን አይታችሁት ከሆነ እግዚአብሔር ለዳዊት በየስፍራው በሄደበት ቦታ ሁሉ ድልን የሚሰጠው ዳዊት አምልኮን በሚገባ ያቅ የነበረ ሰው ስለሆነ ነው። በኋላ አሳያችኋለሁ። ዳዊት በሄደበት ስፍራ ሁሉ እግዚአብሔር ለዳዊት ድልን ይሰጠዋል። ለምንድን ነው እግዚአብሔር ለዳዊት ድልን የሚሰጠው ብላችሁ ስትጠይቁ ዳዊት በሚገባ አምልኮ የሚባለውን ነገር ያውቅ የነበረ ሰው ስለሆነ ነው። እግዚአብሔርን ሁል ጊዜ እባርከዋለሁ ምስጋናው ዘወትር በአፌ ነው ብሎ ይናገራል። ስለዚህ አምልኮ ለአንድ አፍታ ወይም ለሁለት ወይም ለሶስት ሰዓት በሆነ ቀን የምናደርገው ስብሰባ አይደለም፣ ጉባኤ አይደለም። የዘወትር ስራችን ነው። የሁል ጊዜ ስራችን ነው። ምስጋናው ዘወትር በአፌ ነው እንዳለ ዘወትር እባርከዋለሁ እግዚአብሔርን እንዳለ ጎንበስ ቀና ሲል ቁጭ ብድግ ሲል ሲወጣ ሲገባ ባገኘው ሁኔታ ውስጥ ሁሉ እግዚአብሔርን የሚባርክ ሰው እንደሆነ ዳዊት ይናገራል። አምልኮ የተቸገረ ሰው ስራ አይደለም። አምልኮ የአቅመ ቢሶች ህይወት አይደለም። ብዙዎቻችን የሚመስለን አምልኮ ለአቅመ ደካሞች የተተወ ጉዳይ ይመስለናል ወይም የተቸገረ ሰው ኤክስፒሪየንስ ይመስለናል። ለዚህ ነው ብዙ ሰዎች ሲቸግራቸው ነው ወደ አምልኮ ወይም ወደ ቤተ ክርስቲያን ህብረት ወደ ማድረግ ቢመጡት። በአምልኮ ውስጥ ከእግዚአብሔር ጋር ጠንካራ ግንኙነት ሊኖራቸው የሚችላቸው ሰዎች የሁል ጊዜ ስራቸው ያደረጉ ሰዎች ናቸው። እግዚአብሔርን ዘወትር እባርከዋለሁ ምስጋናው ነው ደግሞ በአፌ ያለው። እናንተ ሰው አንደበቱ ሲከፈት
ማግረምረም ነው ማማረር ነው ብስጭት ነው ወሬ ነው ጥፋት ነው ተስፋ መቁረጥ ነው ዳዊት በየትኛው ባገኙ አጋጣሚ አንደበቱ ቢከፈት ከአፉ የሚወጣው ለእግዚአብሔር ያለው ምስጋና ደግሞ ዘወትር ነው የሚባርከው ዘወትር ነው እግዚአብሔርን የሚባርከው ስለዚህ በዋንኛነት ስለ አምልኮ መረዳት መጽሐፍ ቅዱስ አምልኮን በተመለከተ መረዳት የሚፈልግ ሰው ሄዶ ሪፈር ማድረግ ያለበት የዳዊትን የህይወት ልምምድ ነው መቼ መቼ ነው እግዚአብሔርን የምትባርኩት መቼ መቼ ነው እግዚአብሔርን የምታመሰግኑት በሳምንት እሁድ አርብ ማክሰኞ ለስንት ደቂቃ በአመት ውስጥ ለስንት ወር ዳዊት ሲናገር አመታዊ ኮንፈረንስ አዘጋጅተን የመነቃቂያ ኮንፈረንስም አርገን እናወራርዳለን አይደል የሚለው ዘወትር ይልና ደግሞ ሁልጊዜ ነው ወዳጆቼ ሁልጊዜ ማለት በአማርኛ ሁልጊዜ ማለት ነው ሲሞላም ሲጎልም ሲመችም ሳይመችም ሲሆንም ሳይሆንም ሲሳካም ሳይሳካም በወዳጅም በጠላትም በሐዘንም በደስታም መካከል ሆኖ ዳዊት እግዚአብሔርን እንደሚባርከው ይናገራል የምትጽፉ ሰዎች አምልኮ የሌሎች አገልግሎቶች ሁሉ መሰረት ነው የማያመልክ ሰው ማስተማር አይችልም የማያመልክ ሰው መዘመር ራሱ አይችልም አምልኮ የሌሎች አገልግሎቶች ሁሉ መሰረት ነው አሁን አሁን የማያመልኩ ግን የሚያገለግሉ ሰዎች በስተዋል አያመልኩ ግን ያገለግላሉ ያስተምራሉ ይጸልያሉ ፕሮግራም ይመራሉ በተለያየ የኳይር ምናምን አገልግሎት ውስጥ ይመላለሳሉ የሌሎች አገልግሎቶች ሁሉ መሰረት አምልኮ ነው እንዴት ታገለግላለህ የሚለውን ጉዳይ የሚወስነው እንዴት ታመልካለህ ነው ለኛ ለክርስቲያኖች አምልኮ እንደምን ተነፍሰው አየር ለአሳ እንደሚያስፈልገው አይነት ውሃ ነው ጻፉ ለአሳ እንደሚያስፈልገው አይነት ውሃ ነው ክርስቲያን አሳ ያለ ውሃ መኖር እንደማይችል ክርስቲያን ያለ አምልኮ መኖር አይችልም ሰው ያለ አየር መኖር እንደማይችል ክርስቲያን ያለ አምልኮ መኖር አይችልም የማይታሰብ ጉዳይ ነው የማይታሰብ ጉዳይ ነው ከማያመልክ ክርስቲያን ይልቅ ኢየሱስን ያልተቀበለ ፍጥረታዊ ሰው ኑሮ ይቀለዋል ኑሮ ይቀለዋል አንደኛውን ፍጥረታዊ ሰው በዚህ ዓለም ውስጥ ህይወት ይቀለዋል ምን ለማለት ፈልጌ ነው በአማርኛ በክርስቶስ ኢየሱስ ያመነና አዲስ ፍጥረት የሆነ ክርስቲያን ሰው ያለ አምልኮ ከሚኖረው ኑሮ ይልቅ ፍጥረታዊ ሰው ኢየሱስን የማያውቅ ሰው ህይወት ይቀለዋል ምክንያቱም አንድ ጊዜ የህይወትን ማዛ ከቀመሳችሁ በእናንተ ህይወት ላይ ሁሉን በሁሉ የሆነ የህይወታችሁ ባለቤት የሆነው እግዚአብሔር አምላክ አንድ ጊዜ ኤክስፒሪየንስ ካደረጋችሁት በኋላ ህይወትን እንደ ቀድሞ መቀጠል ይከብዳችኋል አንድ አይነት ሊሆን አይችልም ወዳጆቼ በጨለማ ውስጥ መዝሙር የጻፉ በክረምት ውስጥ ሳይለብሱ የሞቃቸው በምድረ በዳ ላይ ያለ ጥላ ረፍት ያገኙ ሰዎች ከእግዚአብሔር ጋር በግል የአምልኮ ህይወት ያላቸው ሰዎች ናቸው ምክንያቱም አምልኮ ለክርስቲያን እንደ አየሩ ነው ለክ ለአሳ ለመኖሩ ዋስትናው ውሃው እንደሆነ ለክርስቲያንም ለህይወቱ ዋስትናው አምልኮ ነው አምልኮ ስንል ያወራን ያለነው ከቃል በፊት ስላለው የዝማሬ ጊዜ አይደለም አምልኮ ብለን ስንል ያወራን ያለነው ስለሆነ ኮንሰርት አይደለም ስለ አጠቃላዩ የህይወታችን ጉዳይ ነው ደግሞ በአዲስ ኪዳን መሰረት እንደዚሁም ደግሞ እንደ ያዕቆብ ትምህርት ከሆነ አምልኮ ሃይማኖት ነው ጻፉ አምልኮ ሃይማኖት ነው ሃይማኖት ነው ያዕቆብ አምልኮን ነው ሃይማኖት የሚለው ስርዓትን አይደለም እያወራ ያለው አምልኮን ሃይማኖት ነው የሚለው ሃይማኖት ነው አምልኮ በያዕቆብ መልእክት ምዕራፍ 1 ቁጥር 27 አካባቢ ስትመለከቱ እሱን ታገኛላችሁ ወዳጆቼ በቤታችን ማምለክ እንችላለን በሐዋርያት ሥራ መጽሐፍ ምዕራፍ 12 ቁጥር 12 ላይ ሐዋርያቶች ተሰብስበው በነማርቆስ እናት ቤት በማርያም ቤት እግዚአብሔርን ያመልኩ እንደነበር ይጸልዩ እንደነበር እግዚአብሔር ቃል ይናገራል
እሱ ብቻ አይደለም ካስተዋወሳችሁ ያቺ ሊዲያ የምትባለው የሐር ነጋዴ ወደ ወንጌል ኡነት የመጣችው እኮ ወንዝ ዳር በነበረ የገበያ ፕሮግራም ላይ ነው አምልኮ በመኖሪያ ቤትም ውስጥ ሊሆን ይችላል አምልኮ በገበያም ውስጥ ሊሆን ይችላል በንግድ ቦታም ሊሆን ይችላል መጽሐፉን ስታነቡት በሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ እነ ጳውሎስ ለአገልግሎት ሲሄዱ በወንዝ ዳር አካባቢ ሴቶች ተሰብስበው ነበር ይላል ደግሞም እቺ ሴት የሐር ነጋዴ እንደነበረች መጽሐፍ ይናገራል ወዳጆቼ ለማምለክ ቤቱም ምቹ ነው ገበያውም ምቹ ነው ታክሲውም ምቹ ነው ምግብም እየሰራችሁ ውሃም ከቧንቧ እየቀዳችሁ በየትኛውም አይነት ሁኔታ ውስጥ አምልኮ መሰረታዊና ወሳኝ ጉዳይ ነው ደግሞ ምቹ ነው ለአምልኮ የማይመች ቦታም የለም ጊዜም የለም ሁኔታም የለም ሁሉ ነገር ለአምልኮ ምቹ ነው የትኛውም ሁኔታ ቀብር ለአምልኮ ምቹ ነው ሰርግ ብቻ አይደለም ልደት ብቻ አይደለም ህመምም ለአምልኮ ምቹ ነው ዳዊት ሲናገር ስለአምልኮ ሲናገር እንደዚህ ይላል በመኝታዬ ላይ በእንባዬ አልጋዬን አርሰዋለሁ ይላል ለሊት ሁሉ ስለዚህ መኝታ እንኳን ለአምልኮ ኮምፎርታብል ፕሌስ በጣም ምቹ ቦታ መንፈሳችሁ ለአምልኮ እንዲነሳሳ እፈልጋለሁ እንደዚህ ብላችሁ ጻፉ አምልኮ አምልኮ ማለት በማንኛውም ጊዜ እና ሁኔታ ውስጥ እግዚአብሔርን በህይወታችን ማንገስ ማለት ነው በማንኛውም ጊዜ እና ሁኔታ ውስጥ እግዚአብሔርን በህይወታችን ላይ ማንገስ ማለት ነው አምልኮ ማለት ቅዱስም ርኩስም የመሆን ጉዳይ አይደለም ሊቅና ደቂቅ የመሆን ጉዳይ አይደለም አምልኮ በማንኛውም ሁኔታ ውስጥ በየትኛውም ጊዜ እግዚአብሔርን በህይወታችን ላይ የማንገስ ጉዳይ ማለት ነው ማንገስ ማለት ነው ስትወጡ እሱ ይነግሳል ስትገቡም እሱ ይነግሳል ስታገኙም እሱ ንጉሳችሁ ነው ስታጡም እሱ ንጉሳችሁ ነው በህመማችሁ ውስጥ እሱ ንጉስ ነው በጤንነታችሁም ላይ እሱ ንጉስ ነው አይሄ መንፈስ ይብዛላችሁ አሜን በማንኛውም ሁኔታ ውስጥ ሰዎች ለማመስገን እግዚአብሔርን ለማክበር የጀመሩትን ቤት እስኪጨርሱ ይጠብቃሉ እናንተ ግን እግዚአብሔርን ለማመስገን እግዚአብሔርን ለማምለክ በህይወታችሁ ላይ እሱን እንዲህ አምላክ ጌታ አርጋችሁ ለመሾም የጀመራችሁት እስኪ ያልቅ ድረስ አጠብቁም ዲቪ እስኪ ወጣላችሁ ድረስ አጠብቁም እቁብ እስኪ ወጣላችሁ ድረስ አጠብቁም ይሄዶ እስኪ መጣ ድረስ አጠብቁም ወዳጆቼ እግዚአብሔር አምላክ በመድር ላይ በጣም ብዙ ሰዎች አሉት ከነዛ ሰዎች መካከል ፖለቲከኞች ሳይንቲስቶች የጥበብ ሰዎች ምናምን እነዚህ ሁሉ ለውጥ አያመጡም በመድር ላይ ለውጥ የሚያመጣ ሰው ቢኖር የሚያመልክ ሰውን እግዚአብሔር ኤክስፔክት ያደርጋል ራስ ቼንጅ ያመጣል ተጨባጭ ሆነ ቼንጅ ያመጣል ማጫታል ናምልኮ ምንድነው ብላችሁ ከጠየቃችሁ በማንኛውም ጊዜና ሁኔታ ውስጥ እግዚአብሔርን በህይወታችን ላይ ማንገስ በማንኛውም አሁን ሜላላ ከተወለደች በኋላ እግዚአብሔርን ማመሰግንባቸው አንቀጾች ተጨምረዋል እንደዚህ ይላሉ ልጄ ከማለት ልጆቼ ወደ ማለት ያሳደከኝ ጌታ አመሰግናለሁ ይሄ ራሱ በጣም ይገርማል ልጄና ልጆቼ በጣም ሰፊ ልዩነት አለው አባቴ አባል ሰፊ ልዩነት አለው የምስጋና ርዕስ ነው አሜን በል አሜን ሁለተኛ አምልኮ እዛችሁ ጋር ዝብለ ቲኪ ያረጋችሁ ምጽፏት አምልኮ እርሱን የህይወታችን ጌታና አምላክ ማድረግ ማለት ነው ማታጫታ እርሱን የህይወታችን ጌታና አምላክ ማድረግ ማለት ነው ይሁንሽ እህት ወንድሜ ስታመልክሳል እግዚአብሔርን በማንኛውም ሁኔታና በማንኛውም ጊዜ በየትኛውም ጊዜ እግዚአብሔርን የህይወት ጌታና አምላክ እያደረክ ነው ወዳጆቼ ተደጋጋሚ ጭንገፋ በህይወታችሁ የሚያስቸግራችሁ ከሆነ ጭንገፋ ውስጥ ሆናችሁ ስትዘምሩ የጭንገፋው ባለቤት እግዚአብሔር ማድረግ ነው ስም ነው የምታዞሩት የመኪና ስም ብቻ አይደለም ይዞራው የችግር ስም ይዞራል የጥያቄ ስም ይዞራል የሚያመልክ ሰው ላይ እግዚአብሔር
የጥያቄውን ወረቀት ይቀበለዋል ከዛ እንደዚህ ነው የሚሆነው ያንተ ስም የተጻፈበት የጥያቄ ወረቀት ይሰረዝና በጥያቄ ወረቀቱ ላይ ከላይ እግዚአብሔር ስሙን ይጽፍበታል ከዛ በኋላ ብትፈለክ ብትፈለክ በዛ ሁኔታ ላትገኝ እግዚአብሔር ለሰላለም ጥያቄን ይመልሰዋል መልሰዋል ማታ ካቻታ ሊባ እና የሚያመልክሰው የጥያቄ ሽቱ ላይ ስሙ ተሰርዞ እግዚአብሔር ስም ይጻፍለታል ይጻፍለታል አምልኮ በጣም ወሳኝ ጉዳይ ነው ደሞ በደም አርጋችሁ ጻፉ አምልኮ ብቻኛው የድል መንገድ ነው ብቻኛው የድል መንገድ ነው በማንኛውም ሁኔታ በየትኛውም አይነት ጊዜ በየትኛውም አይነት የጊዜ ሁኔታ ውስጥ ስታመልኩሳለ የሚሆነው ጉዳይ ይሄ ነው ብቻኛው የድል መንገድ ነው ወዳጆቼ እንደ ክርስቲያን አንድ ሁለት ልንገራችሁ ወደ ሰሜንም ወደ ደቡብም ወደ ምስራቅም ወደ ምዕራብም በቀንም ይሁን በማታ በከፍታም ይሁን በዝቅታ በሸለቆም ይሁን በየትኛውም አይነት ሁኔታ ውስጥ በየትኛውም አይነት ዕውቀትና ጥበብ ትጥቅና ስንቅ ተጠቅማችሁ ብትዋጉ በህይወታችሁ ድል የሚባል ነገር አታመጡም የክርስቲያን የድል ብቻኛው መንገድ አምልኮ ነው ስታመልኩ የድል መንገድ ነው ድል አትጠራጠሩ ያለቀ ጨዋታ እንደገና በሪቫይዝ አርጋችሁ እንደምታዩት ልክ እንደዛ የሚያመልኩ ሰዎች ውጤታቸው ይታወቃል ምናልባት መካከለ ያለው ጉዳይ ላይ ይታወቅ ይችላል ድል እነሱ እንደሆነ በረከት እነሱ እንደሆነ ማሸነፍ እነሱ እንደሆነ መሳቅ እነሱ እንደሆነ አልፎ መሄድ እነሱ እንደሆነ የማ የአምላኪዎች ነው ብቻኛው የድል መንገድ ነው ለዚህ ነው ቅድም ነግሬያችኋለሁ ስታመልኩ በደንብ አርጋችሁ ስሙኝ ስታመልኩ ብቻኛው የድል መንገድ እንደሆነ ከገባችሁ ነው አምልኮም ይቀላችሁ አሁን ሙዚቀኞቹም ዘማሪዎቹም ሁሉም የሚቸገሩት ለምንድን ነው አምልኮ ብቻኛው የድል መንገድ እንደሆነ ስለማንረዳ ነው ነግሬያችኋለሁ ቅድም ዳዊት በሄደበት መንገድ ሁሉ እግዚአብሔር ድል ይሰጣዋል ቢኮዝ ስለ አምልኮ ዳዊት በሚገባ የሚያቅሰው በሁለተኛ ሳሙኤል መጽሐፍ ምዕራፍ 8 ቁጥር 6 ላይ እናንብብ ሁለተኛ ሳሙኤል መጽሐፍ ህይወታችሁ አሁን እንደማነበው ቃል ይሁንላችሁ አሜን ህይወታችሁ አሁን እንደማነበው ቃል ይሁንላችሁ አሜን የሁለተኛ ሳሙኤል መጽሐፍ ምዕራፍ 8 ቁጥር 6 እንደዚህ ይላል ከአምስት ጀምሮ አንብባለሁ የደማስቆቹ ሶራውያን የሱባን ንጉስ አዛርን ለመርዳት በመጡ ጊዜ ዳዊት 22000 ሰው ገደለባቸው ከዚያም የደማስቆ ክፍል በሆነው የሶራውያን ግዛት የጦር ሰፈሮችን አቋቋመ ሶራውያንም ተገዙለት ገበሩለትም እግዚአብሔርም ዳዊት በሄደበት ሁሉ ድልን ይሰጠው ነበር እግዚአብሔርም ዳዊት በሄደበት ሁሉ ድልን ሰጠው ይገርማችኋል ዳዊት ወይኔ መዳሪያ ቀደም የናንተ ይሁን እንዳልኳችሁ ዝም ብላችሁ አሜን ብላችሁ ቢሆን ኖሮ ስም ይልንገራችሁ ዳዊት ከጠላቶቹ ጋር መዋጋት ብቻ አይደለም በጠላቶቹ መንደር የጦር ሰፈር ያቋቁማል ምን ማለት መሰለ ዘላቂነት ባለው ድል ነው እግዚአብሔር ዳዊትን የሚባርከው የዳዊት ድል ከሆነ ያንድ ሰሞን ድል አይደለም የሚሆነው ሁለተኛ ጊዜ ለአንሰራሩ ነው እግዚአብሔር ጠላቶቹን የሚመታለት በሄደበት ሁሉ ቦታ እግዚአብሔር ለዳዊት ድልን ይሰጠው ነበር እንዴት ብላችሁ ከጠየቃችሁኝ አንድ ኖት ልንገራችሁ ዳዊት ገና ልጅ ያለ ያባቱን በጎች ሲጠብቅ ሳለ እግዚአብሔርን ያመልካል እሱ ብቻ አይደለም ዳዊት የሳኦል ጋሻ ጃግሬ ሆኖ በተሾመ ጊዜ ስልጣን ላይ በነበረም ጊዜ እግዚአብሔርን ያመልካል ሳኦል በቅናቱ ብሶበት ከስልጣን አውርዶ ባባረረውም ጊዜ ዳዊት አምልኮን አላቋረጠም እሱ ብቻ አይደለም ተመልሶ እግዚአብሔር ወደ ዙፋን ባመጣውም ጊዜ የዳዊት ማዕከለኛ ጉዳይ አምልኮ ነው እግዚአብሔርን የሚያመልኩ ሰዎች ከጠላቶቻቸው ጋር ተዋግተው ማሸነፍ ብቻ አይደለም በጠላቶቻቸው መንደር የጦር ካምፕ ያቋቁማሉ አሜን ማታ ካታ ሊቫ እግዚአብሔር ያስገዛላቸዋል አሜን ይባላል ምን አይነት ሰው ምን አይነት ጉዳይ ነው ምን ማለት ፈልጌ መሰለ ዳዊትና ሶራውያን ተዋግተው ዳዊት ከማሸነፍ ባለፈ አሸንፎ ስነ ስርዓት አስይዞ ብቻ አይደለም የሚመለሰው እነሱ ሰፈር የጦር ካምፕ ማቋቋም ብቻ አይደለም መጽሐፍ ሲናገር አስገዛለት ይላል
ياو قالون أنبوت إخزيابر داي بهدا بطولو دلن ستو جبرولت هاي لا تشون ستوت إخزيابر يمي عمل كساو بهدا بطولو دلن رجع عون عند النسون دزينو زي سفر إيشان نفعل كزاس زي سفر إيشان نفعل بطن قداي مفتيف اللقاز زاس سفر هيدان أتطر أتطر زم سفر إيشان نفعل زم أجر نتشان نفكو زم أجر تشان نفعل بس هو نتاوس عندك كسر بزايمه نتاوس تكسر هلا هو نتاج بكايرو أدراشة بكايرو كفيالو زك بيل زك يالو كف بيل بتلاقي يهوى تونيتاوس يمياشن نفو دل ميارا قو سووش جراش سوو بشارلم قبرو لتبلو اندت سعفا يميا ملك سو وداجو چيسي زك بلا چوم كتر اسرا راتم بوتزاو قالون من الال اندازي لال كتر اسرا رات بملاو ايدوم ايلم يتور سفرو چنا قوا قواما أكو أكو إدوما يان ولو لداويت تغزو إخزيابيرم داويت بهدا بسفرا ولو دلن ساتو من عينت بهدا بسفرا ولو دلن ساتو داويت يان وديت ميهد دليسون دلن ساتو دزي بلا تصافو مصاف قدس ياملكو هولت كنفالو مصاف قدس ياملكو هولت كنفالو يمجمريو እግዚአብሔር ማክበር ነው እግዚአብሔር ማክበር ነው ሁለተኛው ባልንጀራህን መውደድ ነው በማርቆስ ወንጌል መጽሐፍ ምዕራፍ 12 ቁጥር 28 ላይ ይሄን ይናገራል እንደዚሁም ደግሞ በያዕቆብ መጽሐፍ ምዕራፍ 1 ቁጥር 27 ይሄን ይናገራል በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 4 ቁጥር 20 እስከ 21 ይሄን ነው የሚናገረው መጽሐፍ ቅዱስ ያምልኮ ሁለት ክንፍ ነው ያለው አንደኛው እግዚአብሔርን ማክበር ነው ሁለተኛው ባልንጀራህን መውደድ ነው ሁለቱ ያምልኮ ክንፎች እነዚህ ናቸው እግዚአብሔርን ማክበርና ባልንጀራህን መውደድ የሚባሉ ክንፎች ናቸው ማርቆስ 12 ቁጥር 28 እስከ 34 መታቁት ቃል ነው እንደዚሁም ደግሞ በያዕቆብ መጽሐፍ ምዕራፍ 1 ቁጥር 27 እንደዚሁም በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 4 ቁጥር 20 እስከ 21 እንግዲህ እምጽፉ ሰዎች አምልኮ በሉና ጻፉ አምልኮ የመብረር ህግ ነው የመብረር ህግ ነው ባንድ እጅ ማጨብጨብ እንደሚያስቸግር ባንድ እግር መሮጥ እንደሚያስቸግር ባንድ በሬ ማረስ እንደሚያስቸግር በአንዱ ክንፍ ብቻ ማምለክ ያስቸግራል አልበረር ብሎ ተከስተ እንደዘመረው እንደ ንስር ብሎ እንዳለው የሚያመልክ ሰው አምልኮ ወዳጆች የበረራ ህግ ነው አምልኮ ሁለት ክንፍ አለ አንዱ ክንፍ ለእግዚአብሔር መገዛት ነው እግዚአብሔርን ማክበር ነው ሁለተኛው ክንፉ ደግሞ ባልንጀራህን መውደድ ነው ገበሬ ባንድ በሬ ማረስ እንደሚያስቸግረው ሯጭም ባንድ እግሩ መሮጥ እንደሚያስቸግረው የሚያጨበጭብም ቢኖር ባንድ እጁ እንደማያጨበጭብ ሰው በአንድ በኩል ብቻ ሊያመልክ ወይም ሊበር አይችልም የብዙዎቻችን ክርስትናና አገልግሎት ዳኮታ ነው You don't know Dakota? Don't you know Dakota? Dakota, aeroplane, takum Dakota, kasafar ma yota? Mkniyatum, sinna malik, yetunum mihal l'egziyaber bin n'gazam, woyim egziyaber bin n'akabrim, at the same time, so anodim. Hiwata hachin ust, astasasabat hachin ust, nuru hachin ust, sawunim awdad, mibbal nagar yellim. Unatengam is afkudusay amliko dagmo, እግዚአብሔር ማክበርም ሰውን መውደድንም ሁለቱንም የያዘ ጉዳይ እንጂ ባንድ በኩል ብቻ እግዚአብሔርን ያከበርኩ ኖራለሁ ብለ በትላሰተኛ እንደምትሆን ያዕቆብም ወንድሙ ዮሐንስም at the same time ደግሞ ኢየሱስ ራሱ ይናገራል የምትባረኩበት አምልኮ እግዚአብሔርን ያከበራችሁ ወንድማችሁን ይወደዳችሁ ሰውን ይወደዳችሁ ሰውን ያፈቀራችሁ ለሰው እየተጠነቀቃችሁ ምታመልኩት አምልኮ ነው ምትባረኩበት ወነተኛ መጽሐፍ ቅዱስ አምልኮ አምልኮ ወደዛም አምልኮ ወደዚህም በግሪክም በአማርኛም በብራይስትም በአርማይክም እንዴትም አርጋችሁ ትርጉሙት ያምልኮ ሁለቱ ክንፎች ግን እግዚአብሔርን ማክበርና ባልንጀራህን መውደድ ነው ባልንጀራህን መውደድ ነው እግዚአብሔርን ያከበርክ ባልንጀራህን ከጠመድክ እግዚአብሔርን ያከበርክ ወንድምህን ከጠላ እሱ መጽሐፍ ቅዱስ አምልኮ አይሆንም ስለዚህ እንዲብላችሁ ጻፉ
سلزي بلاچو صافو وداجوچي ميتقماچو نغر منغراچو سلزي كاغزيابيرنا كسوغار كاغزيابيرنا كسوغار يالن غنيونت طيناماننا بفصوم فكر لا يتمسرته سيون اونتهي املكو يبالال كاغزيابيرنا كسوغار يالن غنيونت طيناماننا بنصو فكر لا يتمسرته سيون اونتهي املكو يبالال اونتهي املكو والزم ادلم ديسكوم ادلم اونتهي املكو ريغيم ادلم راغام ادلم እውነተኛ አምልኮ ከእግዚአብሔርም ጋር ከሰውም ጋር ረጋ ማለት ነው። እውነተኛ አምልኮ ረጋ አይደለም ረጋ ማለት ነው። አለቀ። ሙዚቃው እንዴትም ይምታ ከእግዚአብሔርና ከሰው ጋር ያለ ግንኙነት ጤናማና በፍጹም ፍቅር ላይ ተመሰረተ ከሆነ እውነተኛ አምልኮ ነው። ለሌላው ጉዳይ አትጨነቅ። እኛ ነን አቃቂር ምናወጣው እኛንን ምን ተቸው? ለዚህ ደግሞ በቤተ ክርስቲያንም ሆነ በቤተሰብ ውስጥ ለተሰገሰጉ ተቸዎች ይዋት ስትቆጣ ሚል ሚል ኮርን የሚመለከት በቂ መዝሙር አለ። አለ ለየጉዳዩ አለ መዝሙር። አትቸገር አንተ። ግን ዋናው ጉዳይ ምንድነው? እውነተኛ አምልኮ ከእግዚአብሔርና ከሰው ጋር ያለ ግንኙነት ጤናማ ለዚህ ነው መጽሐፍ ቅዱስ ሲናገር ምጽዋትን ከማቅረብ በፊት ሄድና ከባልንጀራ ጋር ያለህን ጉዳይ ፍታ ፍታ አይደለም ዝርዝሩን ለዛውም ዲያቆናት ለመፍታት በሚቸግራቸው መልኩ ቆልፈ ሰጣ አይደለም ድፍን ድፍኑ ብሰጥ ከሰው ጋር ያለን ነገር ሳትፈታ የሚመጣ ጉዳይ ምንም የለም የሁነተኛ አምልኮ ሁለት ክንፍ አለው አንደኛው ከእግዚአብሔር ጋር ሁለተኛው ከሰው ጋር ከእግዚአብሔር ማክበር ሰውን መውደድ ከእግዚአብሔርና ከሰው ጋር ያለህ ግንኙነት ጤናማና በፍጹም ፍቅር ላይ ተመሰረተ ማድረግ ወዳጆቼ በጣም የሚገርም ነው። ዳዊት በልጅነቱም ያመልካል በግ እየጠበቀም ያመልካል። ዳዊት የሳኦል ጋሻ ጃግሬ ባይ ዘ ወይ እሱ ትልቅ ሹመት ነው ተሹመውም ያመልካል። አሁን ብዙ ሰዎች በልጅነታቸው ያመልካሉ ሰው ቤት ሲሰሩ ያመልካሉ የሆነ ዩኒቨርሲቲ ተማሪ ሆኖ ያመልካሉ ብቻ ቤት ባንድም ይሁን በሌላ ተራካጥሬ ሆኖ ያመልካሉ ሲሾሙ ሰዓት የላቸው። ዳዊት ተሹሙም የሳኦል ቅናት ብሶበት ሲባረርም ከስልጣን ወርዶም ያመልካል። ዳዊት መዝሙር 3ን 4ን 5ን 6ን ምናም አንብብ ትችላለህ ያመልካል ችግር የለበት። እሱ ብቻ አይደለም ወደ ንግስና ከመጣን በኋላ የዳዊት ንግስና ማከላይ ነጥብ አምልኮ ነው ጻፍ። የዳዊት ንግስና ማከላይ ይዘት አምልኮ ነው። ወዳጆቼ 40 አመት እስራኤልን ሲመራ ተዋግቶ ነው የመረው። እየተዋጋ የዘመረ ብቻኛ ሰው ዳዊት ነው። ከአምስቱ ልጆቹ መካከል አብዛኞቹ አምጸውበት ረጅም የመዝሙር ምዕራፎችን የጻፈ ዳዊት ነው። ዳዊት ነው ደግሞ ባለጠግነትና እድሜን ክብርን ጠግቦ ነው የሞተው። የምናመልከው እግዚአብሔር ማን ነው ብላችሁ ረጻፉ። እግዚአብሔርን ማወቅ ትልቅ ማስተዋል ነው ወዳጆቼ። እግዚአብሔርን የሚያክል ትልቅ አምላክ ራሱን በገለጠው ልክ እንጂ ሰው በጥረቱ ሊያውቀው አይችልም። እግዚአብሔር ራሱን እስከገለጠበት ድረስ ያህል ነው የሚታወቀው። ታውቃላችሁ ሙሴ እግዚአብሔርን ለማወቅ ተግቶ ጸልዮአል። የቆሬ ልጆች እግዚአብሔርን ለማወቅ ያላቸውን ረሃብና ጥማት በዝማሬ ይጽፈዋል። ዳንኤል የእግዚአብሔር ሕዝብ ብርታት እግዚአብሔርን ማወቃቸው እንደሆነ በትንቢት መጽሐፉ ላይ ተናግሯል። የእግዚአብሔር ሕዝብ ብርታት የሕዝቡ ብርታት የሕዝቡ አቅም እግዚአብሔርን ማወቃቸው እንደሆነ ይናገራል። ይታጋል ማ ሙሴ ለምን እግዚአብሔርን ለማወቅ ላውቅ ፈልጋለሁ። የቆሬ ልጆች ረሃብ ነበራቸው ጥማት ነበራቸው እግዚአብሔርን ለማወቅ። የምናመልከው እግዚአብሔር ማን ነው? ሰው በምንም ተአምር ያምልኮ ጣቢያውን እግዚአብሔር ማን እንደሆነ ሳያገኘው ያምልኮ ጣቢያው ሊመጣ አይችልም። ልክ ሬዲዮ ልሰሙ ስትሉ ዜና አሜሪካ ቪኦኤ ልሰሙ ስትሉ መሃል ላይ ድሮ አባቶቻችሁ አላያችሁ እንደሚቀላቅል ማለት ነው።
አሁን ብዙዎቻችሁ ራስዎ ይሄን ስነግራችሁ ቁጭ ብላችሁ ስለ አምልኮና ስለ እግዚአብሔር አይደለም የምታስቡት ቁጭ ብላችሁ ስለ እኔ ነው የምታስቡት ይያላችሁ ቶን ዝም ብለ ስለ ሰው አታስ አሁን ስለ አምልኮ ነው እየተወራ ያለው በሄደበት ሁሉ እግዚአብሔር ለዳዊት ድልን ይሰጠው ነበር ከተባል ቀበለኝ እዚህ መሆን የትምሁን እግዚአብሔር ድልን እንዲሰጠ አሜን በል አሜን በል ጌታ ይባረክ እና እቺን ጻፍ እስቲ እንደዚህ ብላችሁ የእግዚአብሔር ህዝብ ብርታት አምላኩን ማወቁ ነው የእግዚአብሔር ህዝብ ብርታት አምላኩን ማወቁ ነው አምላኩን የሚያቀስ ቢበረታል ተብሎ እንደተጻፈ አሁን እምናመልከው እግዚአብሔር ማን ነው እምናደገድግለት እግዚአብሔር ማን ነው የምናመልከው እግዚአብሔር ማን ነው የምናመልከው እግዚአብሔር የዓለም ገዢና ጌታ ነው ጻፉ የዓለም ገዢና ጌታ አንቺ ምታመልከው እግዚአብሔር አንተ ምታመልከው እግዚአብሔር በህይወትክ ላይ በማናቸውም አይነት ሁኔታና ጊዜ ያነገስከው እግዚአብሔር የዚህ ዓለም ገዢና ጌታ ነው የዓለም ገዢ ነው የዓለም ጌታ በዚህ ዓለም ውስጥ ያለ የትኛውም ጉልበት የሚበረከክለት የዚህ ዓለም የዓለም ገዢ ነው የዓለም ጌታ ስትዘምሪ በሚያሰለቅስ ሁኔታ ውስጥ የዘመርሽው እግዚአብሔር አምላክ የዓለም ገዢና ጌታ እንደሆነ ገብቶሽ አምልኮ የሚያክለው እግዚአብሔር የዓለም ገዢና ጌታ እንደሆነ እሱ ነው የሚያክለው በገባልክ ነው እግዚአብሔርን የምታመልከው እግዚአብሔር የዓለም ገዢና ጌታ ነው ሰው አይደለም የዓለም ገዢና ጌታ ቢል ጌታ አይደለም የዓለም ገዢና ጌታ ኢሉሚናቲ የሚባለው ማህበር አይደለም የዓለም ገዢና ጌታ 666 አይደለም የዓለም ገዢና ጌታ ሰይጣን አይደለም የዓለም ገዢና ጌታ የዓለም ገዢና ጌታ እግዚአብሔር ነው ብዙዎች ለተቀረሰ ምስል ይዘምራሉ ይሰግዳሉ ብዙዎች ለዛፍ ለቅጠል ይዘምራሉ እኔና እናንተ ግን የዓለም ገዢና ጌታ ለሆነው እግዚአብሔር እናመልካለን እንዘምራለን የዓለም ገዢና ጌታ እሱ ምስጋና ይገባል አምልኮ ይገባል ስግደት ይገባል ባናመልከውም ጌታ ነው ብናመልከውም ጌታ ነው ባናመልከውም ገዢ ነው ብናመልከውም ገዢ ነው ዓለማትን የሚያስተዳድር ሁሉም በስልጣኑ ቃል የደገፈ ይሁን ብሎ ሲል የሆነለት ሰማያትን የዘረጋ ምድርን ያጸና ተራሮችን ያቆመ እግዚአብሔር አምላካችን ግደለም እግዚአብሔር ሲባርካችሁ ምርኮ ሊሰጣችሁ ሲፈልግ አስቀድሞ የአምልኮ መንፈስ ያፈስላችኋል የአምልኮ መንፈስ ያፈስላችኋል እኔ ይሁን እግዚአብሔር እንደዚህ ህዝቤ ያመልከኛል ብሏል እኔም ደግሞ እህል ውሃውን ባርካለሁ ብሏል እግዚአብሔር በቃ አሁን እግዚአብሔር ያምልኮ መንፈስ ወደናንተ ካመጣ እህል ውሃችሁን ይባርካል የዓለም ገዢና ጌታ ነው እግዚአብሔር አምላክ የማዕበሉ ጌታ ነው የጥያቄ ጌታ ነው ኢየሱስ ስልጣን እስከኔ ጥያቄ ቁመት ድረስ አይደለም የኔ ጥያቄ ቁመቱ በጣም ትንሽ ነው የኔ ጥያቄ አቅሙ በጣም ደካማ ነው እሱ ከዚህ በላይ የሆነ ነገር አስተዳድሯል እሱ ከዚህ በላይ የሆነ ነገር ይገዛል እሱ ከዚህ በላይ የሆነ ነገር ይመራል ጉልበት ሁሉ ይንበረከክለታል የኔ አምላክ የኔ አምላክ የዓለም ገዢና ጌታ ነው የዓለም ነገስታቶች ሁሉ ከግሩ በታች ናቸው ማታታ የዓለም ገዢና ጌታ የኔ ጉዳይ መለሱ በጣም ቀላል ነች ተራ ነች ኢሚንት ነች ምንም ነች እኔ ጋር ያለችው ጉዳይ በጣም ኤሌመንተሪ ነው በጣም ኤሌመንተሪ ነው ለመሰላችሁ ይሄንም ያክል ጥያቄ በቤቴ ያለ ዝማሬና አምልኮ በህይወቴ በቤቴ የማይቋረጠው ለምንድነው አምላኬ ይሄንም ያክል ጥያቄ በቤቴ ቢኖርም እኔ የማመልከው ጌታ የዓለም ገዢና የዓለም ጌታ ይሆነ ከችግሬ ከጥያቄ ከነገሬ በጣም የሚበልጥ አምላክ ነው ያለኝ ሃሌሉያ
إني ألاوكم دلي ستعين ومسالي إني ألاوكم زيابهر دلي ستعين ومسالي زيابهر تلاتو جير لمتاجون ومسالي يقول لك عند زي بلاج صافو هاليلويا هاليلويا من أين تنقر له أملكو بكزيابير ماننت لا يتمسر تأوكاتنا لزي ماننت يمنسات أم الله شنو أملكو بكزيابير ماننت لا يتمسر تأوكاتنا لزي ماننت يمنسات أم الله شنو أملكو لكزيابير ماننت يالن أوكاتنا لزي ماننت يمنسات أم الله شنو لا تلقوا كزيابير يهولو جيتال هونو لكزيابير يوحنس እንዳለ ብለህ መተው ጉዳይ እንደምስል ባየሁት ጊዜ እንደሞተ ሰው ሆኜ ከግሮቹ በታች ብሎ እንዳለ ልክ እንደዛ አምልኮ በእግዚአብሔር ማንነት ላይ የተመሰረተ ዕውቀት ነው ለዚህ ዕውቀት የምትሰጠው ምላሽ አምልኮ ለእግዚአብሔር ማንነት ያለህ ዕውቀትና ለዛ ዕውቀት የምትሰጠው ምላሽ ነው በእግዚአብሔር ማንነት ላይ ተመሰረተ ዕውቀትና ለዚህ ዕውቀት የምትሰጡት ምላሽ ነው አምልኮ እዚህ ውስጥ ያላችሁ በኳየር የምታገለግሉ በዝማሬ የምታገለግሉ በፍጹም እዚህ ጋር ቆማችሁ ምን ልቀጣጥል ይያላችሁ አይደል ማሰብ ያለባችሁ ይዛችሁን ግቡ እንጂ ወደ መንፈሱ ወደ ክብሩ ተሰርቶ ተከሽኖ ባለቀ ዝማሬ ኮኖኛ እዚህ ማምለክ ያለብን ኢሳይያስ መጽሐፍ ራፍ 40 ከቁጥር 28 እስከ 29 ሲናገር እርሱ የዘላለም አምላክ የሁሉ ፈጣሪ ነው የዘላለም አምላክ የሁሉ ፈጣሪ በዘዳግም መጽሐፍ ራፍ 5 ቁጥር 26 ሙሴ ሲናገር ሕያው አምላክ ነው ሕያው ነው ዛሬ ሚሰራል አልደከመም በሱፋኑ ላይ ነው ሕያው ነው አላረጀም ብርቱ ነው ያው ነው ደግሞ ዮሐንስ ይናገር በዮሐንስ ወንጌል መጽሐፍ እንደዘገበው ታቃላችሁ መንፈስ ነው የምናመልከው እግዚአብሔር ማን ሕያው ነው የምድር ዳርቻ ፈጣሪ ነው የፍጥረት ሁሉ ባለቤት ነው መንፈስ ነው አብሄሩ እንዳንተ ያለ ማንም የለም ይወል እንደዚህ ሲባል ተሰባብረ እኮ ነው መግባት ያለብህ አብሄሩ እንዳንተ ያለ ማንም የለም አቤት ክብር አለ ክብር አለ ክብር አለ አንተ ታላቅ ነህ ኢየሱስ አንተ ታላቅ ነህ ኢየሱስ ታላቅ ነህ አንተ ታላቅ ነህ ኢየሱስ ታላቅ ነው አንተ ታላቅ ነህ ኢየሱስ እንዳንተ ያላላውቅም ይያልክ ነው ስትዘምር ስታመልክ አንተ ታላቅ ነህ ካንተ በላይ ትልቅ አላቅም ትልቅ ችግር አላቅም ትልቅ ጥያቄ አላቅም ትልቅ ሰው አላቅም ሆነ እንቅፋት መሰናክላ አንተ ትልቅ ነህ የኔ ጌታ እንዳንተ ያለ የለም ከሰው ልጆች መካከል ከማቃቸው መካከል ከማላቃቸው መካከል እንዳንተ ያለ የለም የኔ አባት አንተ ታላቅ ነህ የኔ ጌታ ማታ ካታዲባን አንተ ታላቅ ነህ አንተ ጆታንተ
لهول كيزي هون اللي هي منفس لهول كيزي هون اللي هي كبر هي منفس لهول كيزي هون اللي عيوسدب هي منفس أنت تعالى يسمس أنت تعالى أنت تعالى جوتشاچو ورا لاي كفن دارگاچو اچر صلوتن صليالن كنيغا يگطمن نگر لانتا يالنن مردات علا بلاشو يالفنبت نگر زاريم اند تلانتناو سلانتا يالنن فكر اللوتو زاريم بهيوتاچن تالاق زاريم بهيوتاچن تالاق እንዳንተ ያለ የለም ክብር ተመስገን ክብር ተመስገን ሞላ ጎደለ ብለን አንልም አንተ ታላቅ ነህ የሚመስልህ የለም ታላቅ ነህ የሚወዳደር የለም ታላቅ ነህ አንተ ታላቅ ነህ Hallelujah. Gita ibara kucho. Ba unatenya mesaf kudusay amliko yetemolla saw wendemun metlat aychilim. Wendemun befisum metlat aychilim. Ba amliko menfes yetebaraka saw wendemun metlat aychilim. Balinjerawun metlat aychilim. በጣም ይገርማችሁ ነገር ልንገራችሁ ጌታ ኢየሱስ ራሱ በመጨረሻዎቹ ጸሎቶቹ ውስጥ ስትመለከቱ እርሱንና እግዚአብሔርን እንድናውቅ ይጸልያል እርሱንና የላከውን አብ እንድናውቅ ይጸልያል እንደዚህ ብላችሁ ጻፉ እግዚአብሔርን የሚያቀሰው ለርሱ የሚገባው መስዋዕት ያውቃል እግዚአብሔርን የሚያውቅ ሰው ለሱ የሚገባውን አምልኮ ያውቃል እግዚአብሔርን የሚያውቅ ሰው ለሱ የሚገባው መስዋዕት ያውቃል አንካሳ ያልሆነ ነውር የሌለበት
ወዳጆቼ ዛሬ አንድ ትልቅ ነገር ልተውላችሁ አምልኮ የእግዚአብሔርን ማንነት በማወቅ ላይ የተመሰረተና ለዛ ማንነት የምትሰጡት ምላሽ ነው ማንነቱን በማወቅና ለዚህ ማንነት የምትሰጡት ምላሽ ነው ቆይ ላሳያችሁ ይሁንማ ዳዊት የዘመራቸው መዝሙሮች በጠቅላላ ብትመለከቷቸው በቀጥታ ከማንነቱ ጋር የተገናኙ ናቸው ለምሳሌ ዳዊት ስለ ዓለም ለወጡ ይዘምራል አይገር ዓለም ለወጡ ሁሉን ቻይነቱ ኤልሻዳይነቱ ቸርነቱ ምህረቱ ትግስቱ ዘምራል ቸርነህና ምህረትህ ለዘላለም ነውና ዓለም ለወጡ ካላዘመራችሁ ምን ያዘምራችሁ? እኛ እንኳን ከባለፈው አመት ተለውጠናል። ከአምስት አመት በፊት የነበረን ፎቶና አሁን እንኳን አንድ አይደለም። ከገጠመን ተደራራቢ የህይወት ጥያቄ የተነሳ ሳስተናል። ሶስት ሰዎች በቁጥር 30 ያልሞሉ ሰዎች ነካክተውን ያቋም ለውጥ አምጥተናል 10 ምናስተውሳቸው ጠንካራ ጥላቶች የሉንም ላለፈው 30 ምናምን አመት ነን ስቶፕ በሚታወቅም በማይታወቅም የህይወት ድካም ውስጥ ስቲል የማይለወጥ እውነተኛ አምልኮ ማንነቱን ከመወቅና ለዛ ማንነት ከመሰጡት ምላሽ ጋር የተገናኘ ነው። ለዚህ ነው እግዚአብሔር ሆይ ሃሌሉያ እላችሁ። ደስም ብዬ ስለ አምልኮ ያሰብኩ ሰዎች እኮ ስለ ሀገር ዘምረዋል ዘፍነዋል ስለ ድሬዳዋ እኮ ዘፍነዋል ቆይ አርበኞች እኮ ስለ ፈረሶቻቸው ዘፍነዋል ገበሬዎች ስለ በሬዎቻቸው እኮ ሻሉ ሻሉ ብለው ዘፍነዋል በጣም ጥበብ ስትጠራቸው ስለ እቃዎች ሁሉ የዘፈኑአሉ ለምሳሌ እልም አለ ባቡሩ ብለዋል ዘፈኑ የምድር ጥበብ ነው የተከፈተላቸው እኔ ያሳየዋችሁ ሰው በዚህ መጠን እንኳን ሲዘፍን አያፍርም መታደል ነው እግዚአብሔር ማምለክ the main objective እግዚአብሔር ሙሴን ይላከው ከግብጽ እንዲወጡ እግዚአብሔር ህዝቡን ሲጠራ የጠራበት ምክንያት ሲናገር ያመልኩኝ ዘንድ ነው ከዛ ከድግድግ ጨለማው ደሚደነቅ ብርሃን የመጣችሁት ከሞት ወደ ህይወት ተሻገራችሁት ይሄ እድል ነው እግዚአብሔርን ማምለክ ወነቴ ነው መነግራችሁ ይሄ መባረክ ነው እግዚአብሔርን ለማምለክ ካላት መርቼ መንፈስ ማደሪያ መስናኛዬ መስናኛዬ
የለም እግዚአብሔር ሆይ እንዳንተ ያለ ማንም የለም አንተ ታላቅ ነህ የስምህ ስልጣን ታላቅ ነው አንተ ታላቅ ነህ የስምህ ስልጣን አንተ ታላቅ ነህ የስምህ ስልጣን ታላቅ አንተ ታላቅ ነህ ሃሌሉያ የስምህ ስልጣን ሃሌሉያ ያው አርበኞች ስለሚወዷቸው ፈረሶች ገበሬዎች ስለሚወዷቸው በሬዎች አራዶች ስለሚወዷቸው ሰፈሮችና ሀገሮች ይዘምራሉ ይዘፍናሉ ሰው እንኳን በዚህ ደረጃ ይዘምራል ይዘምራል እንዲህ ብላችሁ ጻፉ ለእግዚአብሔር የሚቀርበው አምልኮ ግን እጅግ የከበረ ነው ከስሜትና ከማስመሰል ያለፈ ነው ለእግዚአብሔር የሚቀርበው አምልኮ ግን ዝማሬ ግን ውዳሴ ግን እጅግ የከበረ ነው ከስሜትና ከማስመሰል ያለፈ ነው ከፍጹም የህይወት መሰጠት የመነጨ ነው አንድ ጊዜ ዩኒቨርሲቲ ተማሪ በነበርኩ ጊዜ ከአንድ ሰው የተማርኩት ነገር አለ ይሄ ሳነብ የተማርኩት አለ worship to wonder him ማለት ነው ጣፉስ to wonder him እግዚአብሔር ማድነቅ አላችሁ ዳዊት እግዚአብሔርን ያደንቀዋል በመዝሙር መጽሐፍ 93 ከቁጥር 1 እስከ 2 ምን እንደሚለው ተመልከቱ worship 93 እንደዚህ ይለዋል እግዚአብሔር ነገሰ ግርማንም ተጎናጸፈ እግዚአብሔር ግርማን ለበሰ ብርታትንም ታጠቀ ዓለም እንዳትናወጥ አንታለች ማንንም እንዳይነቀንቃትም ባጭር አማርኛ እግዚአብሔር ነገሰ ግርማንም ለበሰ ይላል to wonder him እግዚአብሔር ማድነቅ እሱን ማድነቅ አምልኮ እውነተኛ መጽሐፍ ቅዱስ አምልኮ እግዚአብሔር ማድነቅ ነው እግዚአብሔር ሆይ አንተ ታላቅ ነህ የሚመስል የለም ሞራል እየሰጠ አይደለም እያመለክ ነው አምልኮ worship የሚባለው ጉዳይ እግዚአብሔርን ማድነቅ አለ ሃሌሉያ ማለት ስታደንቁ እንዴት ነው ሰው የምታደንቁት እናንተ አሁን ለምሳሌ አድንቁ ብትባሉ እኮ ባለፈው እንደም አንድ ምሳሌ ሰጥቻለሁ መልካም ወጣስ አስተምር ሁለት ሰዎች አቁሜ ወፍራም እና ቀጭን እስቲ ስደቧቸው ስል ናዳ ነው ወረዱባቸው አድንቋቸው ስል የለም የማድነቂያ ቃል የለም የሱ ማንነት በማወቅና ለዛ ዕውቀት ምላሽ በመስጠት ነው አምልኮ እና እግዚአብሔር ማድነቅ ነው አምልኮ እግዚአብሔር ማድነቅ ነው ማድነቅ ነው ስታደንቀው እንዴት ነው እስቲ አሁን ለማንኛውም ሰው እንደምታደንቀው አይደለም ወይም ሁኔታ እንደምታደንቀው እግዚአብሔር ነገሰ አለ ዳዊት እግዚአብሔር ነገሰ ቁሎ ሲል ዳዊት እኮ መዝሙር 93 ሲና እግዚአብሔር ነገሰ ሲል እኮ ዳዊት ይሄ መዝሙር የጻፈለት እኮ አይደለም እግዚአብሔር ዙፋን ላይ ወጣው እግዚአብሔር ነገሰ ግርማንም ለበሰ ማቻታ ማቻታ
ሁለተኛው ይሄ ወርሺፕ ጻፉማ ቱ ኦቨር ሰልፍ ይሄ በጣም ወደዋለሁ እግዚአብሔርን በሙላት ወይም እንዴ ብላ ይጻፉ ራስን ለእግዚአብሔር በሙላት መስጠት አምልኮ ማለት ራስን ለእግዚአብሔር በሙላት መስጠት ምንም ሳታስተርፍ ራስን ለእግዚአብሔር በሙላት መስጠት ማለት ሮሜ 12 እንደሚያወራው ቁጥር 1 እንደሚያወራው ከዛስ ጻፏትች በጣም ይጠቅማችኋል ስታመልኩ ይረዳችኋል to remember his deeds አምልኮ የሰራውን ማስተዋወስ ነው ያደረገልህ የእግዚአብሔርን ድንቅ ሥራ ማሰብ ሥራውን ማሰብ በተለይ ዘዳግም 8 ቁጥር 18 የሚገርም ነው ሚገርም ነው 8 ቁጥር 18 እንደዚህ ይላል ነገር ግን ሀብት እንድታፈራ ችሎታ የሰጠ ለአባቶችም በመሐል ላይ የገባውን ኪዳን ያጸናል እርሱ ስለሆነ አምላክን እግዚአብሔርን አስበው ችሎታ የሰጠህን አስበው ለአባቶች የማለውን ምድር ያወረሰህን እግዚአብሔር ሀብት እንድታፈራ አስበው እግዚአብሔር አምልኮ እግዚአብሔር የሰራውን ድንቅ ሥራ ማሰብ አቤት ለኔና ለእናንተ ያልተሰራ ሥራ የለም አንድ ብለህ ስትጀምር የመስቀሉን ሥራ ታስባለህ ሁለት ብለህ ስትጀምር እኮ ምንም ያካክል ጂኒ ባለበት ሀገር ነው እኔና እናንተ ጂንን አርጎ የሚያኖረን ምነው ወይኔ እንኳን አይደለም የጣላታችን ቀስት ምች እንኳን አይመታንም አሜን በላንት አሜን ራስ ሙሉ በሙሉ ለእግዚአብሔር መስጠት እኮ ነው አምልኮ ራስ ሙሉ በሙሉ ለእግዚአብሔር ህይወት ኑሮህን ልጆችህን እያንዳንዱ ነገር ሙሉ በሙሉ እያመለክ ነው አይ መልሰል እያመለክ ነው ሙሉ በሙሉ ራስህን ለእግዚአብሔር ስትሰጥ እያመለክ ነው አምልኮ ነው የረዳህን አምልኮ ማሰብ ነው የረዳህን ያገዘህን አቅም የሆነህን ሞገስ የሆነህን ያስመለጠህን ከሰው መካከል እንድትገኝ ያደረገህን አድራሻህን የለወጠው መቃብር እየተቆፈረ ባለበት በዛው ሰሞን ሰርግህን ያረጋልህን የተከፈተውን የጠላት መንጋጋ ይሰበረልህ አሜን ያሰብክ ያሰብ በማያስኖር ሁኔታ ውስጥ ያኖረህን ያሰብክ ነው አሜን በጣም ብዙ የማይረሳ ውለታ እግዚአብሔር ለኔ አርጎልኛል ልረሳውም አልችልም እንደውም በተናገርኩት ቁጥር እንዳዝማችና ቁጥር ልክ እንደ መዝሙር እንደ ዝማሬ ነው የሚሆንልኝ እንደኔማ ቢሆን እንደበዛው ኃጢያቴ በፊቱ ባልተገኘው ባይራራልኝ አባቴ ያደረገልህን
ስለዚህ እስቲ ጆቻችሁን ከፋርኩ እስቲ እግዚአብሔር ሆይ ይበሉ እግዚአብሔር ሆይ አመሰግናለሁ ብሉ እስቲ እግዚአብሔር ሆይ ደግሞ በጋው አልፎ ክረምቱ መጣ አመሰግናለሁ ሃሌሉያ አንተ ታላቅ ነህ የስምህ ስልጣን ታላቅ ነው አንተ ታላቅ ነህ የስምህ ስልጣን ታላቅ ነው አንተ ታላቅ ነህ የስምህ ስለ ስለታተናው እግዚአብሔር ሆይ እንዳንተ ያለ ማንም የለም እግዚአብሔር ሆይ እንዳንተ ያለ ማንም የለም አንተ ታ Yes, it is. ሶስት የእግዚአብሔር ቃል ሲናገር እንደዚህ ይላል ለታላቁና ለማሃሪው ጌታ ምስጋና ይላል ርዕሱ ሲጀምር ሃሌሉያ የእግዚአብሔር አገልጋዮች ሆይ አመስግኑት የእግዚአብሔርን ስም አወድሱ ካሁን እስከ ዘላለም የእግዚአብሔር ስም የተመሰገነ ይሁን ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የእግዚአብሔር ስም የተመሰገነ ይሁን እግዚአብሔር ከሕዝቦች ሁሉ በላይ ከፍ ያለ ነው ክብሩም ከሰማያት በላይ ነው ለታላቁና ለማሃሪው ምስጋና ይሁን አለ በዘማሪው ሲናገር ለታላቁና ለማሃሪው እንደ በደላችን ላልከፈለን እንደ ድካማችን ላላደረገብን እጅግ ታላቅ ሆኖ ሳለ ማንንም ለማይንቀው ለሱ ምስጋና ይሁንለት ማታታታካታዲባ Hallelujah. Hallelujah. እግዚአብሔር ቸር ነውና አመስግኑት ምህረቱም ለዘላለም ጸንታት ኖራለች የእስራኤል ህዝብ ምህረቱ ለዘላለም ነው ይበል የአሮን ቤት ምህረቱ ለዘላለም ነው ይበል እግዚአብሔርን የሚፈሩ ሁሉ ምህረቱ ለዘላለም ነው ይበሉ ከዛ ሲናገር እንደዚህ ይላል በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር መታመን ይሻላል ህዝብ ሁሉ ከበቡኝ ነገር ግን በእግዚአብሔር ስም አስወግዳቸዋለሁ መክበቡንስ በያቅጣጫቸው ከበቡኝ በያቅጣጫው ነገር ግን በእግዚአብሔር ስም አስወግዳቸዋለሁ እንደንም መጋ ከበቡኝ ነገር ግን እንደሚነድ እሾ ከሰሙ በርግጥም በእግዚአብሔር ስም አስወግዳቸዋለሁ እንደንም መጋ ከበቡኝ ነገር ግን እንደ እሾ ከሰሙ ተከፍትሬ ለወድቅ ተንከዳገርኩ እግዚአብሔር ግን ረዳኝ እግዚአብሔር ብርታቴና ዝማሬ ነው አዳኝ ሆነልኝ በጻድቃን ድንኳን የእልልታና የሆታ ድምጽ እንዲህ ያለ ያስተጋባል እንዲህ ያለ ያስተጋባል የእግዚአብሔር ቀኝ እጅ ብርቱ ሥራ ሰራች የእግዚአብሔር ቀኝ እጅ ከፍ ከፍ አለች የእግዚአብሔር ቀኝ እጅ ብርቱ ሥራ ሰራች ተርፌ በሕይወት ኖራለሁ እንጂ አልሞትም ምን አይነት ቃል እንደሚናገር እንደዚህ ይላል ይኸውላችሁ ተመልከቱ እኔ ነኝ ይኸውላችሁ ተመልከቱ እንደቆማችሁ እንደተቀመጣችሁ ተመልከቱ እንደዚህ ይላል በጻድቃን ድንኳን የእልልታ የሆታ ድምጽ ይልና እንዲህ እያለ ያስተጋባል የጻድቃን ድንኳን ውስጥ
የእግዚአብሔርን ሥራ ገና እናገራለሁ ገና እናገራለሁ ሃሌሉያ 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 ከዛ መዘመር እግዚአብሔርን ማድነቅ ራስን በሙላት ለእግዚአብሔር መስጠት ማስተውስ ከዛ መዘመር ከዛ ይገርማቸዋል ይሄ ሰልፍ ራቸስነስን ማስወገድ ትቢትን ማስወገድ እኔ ይሄ አይ ይለውን ጉዳይ ማስወገድ አምልኮ ማለት እሱ ጌታ አባቴ ሃሌሉያ እሱ ጌታ ከዛ ወደ እግዚአብሔር መጮ ፕሬ ውስጡ እነዚህ ነገሮች ሁሉ አሉት እኔ ዛሬ ማወራችሁ መግቢያውን ብቻ ነው ያምልኮን አመጣጥ አምልኮም ሲሆን ሰው ሲያመልክ በህይወቱ ምን ይሆናል ሌሎች ብዙ ምናያቸው ምራፎች አሉ። ማለት ይወላችሁ እንዲ ብላችሁ ጻፉ። ሰው እኔ ያለ ማምለክ አይችል። እሱ ያለ ነው ማምለክ አይችል። እኔ ያለ ሰው ማምለክ አይችል። እሱ ስራዬ ነው የሰራው እሱ። ያኖረኝ እሱ ያዳነኝ እሱ በህይወት እንድገኝ ያደረገኝ እሱ ምን አይነት ነገር ነው ባክ የሆነ ነገር ሊሆን ነው ሸቶኛል እናንተም ታመልኩታላችሁ እሱ ምህሏችሁን ይባርካል እኔ የለሁበትም እስከዛሬ በመጣሁበት ህይወት መንገዱ ላይ እዚ ለመدرسه የኔ እጅ ስራ ውጤት የለበት የቱም ጋር በትፈልጉ አታገኙኝ ሃሌሉያ አስባችሁታል በአለም ላይ በቢሊየን በሚቆጠሩ ህዝቦች መካከል በሶስተኛው ዓለም በአፍሪካ ከአፍሪካም በኢትዮጵያ በመካከለኛው ምስራቅ ከኢትዮጵያም እዚች ሰፈር ውስጥ በዚች ቁጥር በዚች አይነት ሁኔታ ስለ ዓለም ጌታና ግዢ ያወራን ያለ ነው ይሄን ሁሉ እጄ ሰራችሁ እንዳለው ንጉስ አይደለንም እኛ ይብላጭ ጻፉ ወነተኛ አምልኮ መንፈስ ያለበት ሰው ውስጡ አይቆስልም ይሄ የአምልኮ the spirit of worship ውስጡን ይፈውሳል ሂል ይሆናል በፍጹም ከልብ ስብራት ይድናል በውስጥ ካለ ቂም ቁስል ይድናል ስናደንቅ አሁን ስናመልክ እያደነቅ
እንዴ የሚያደንቅ ሰው እንዴ ነው የሚያደንቀው የሚያደንቅ ሰው እንዴት ብዬ ልበል የሚያደንቅ ሰው መሰለኝ ሰዎች በጣም የሚያደንቁትን ሰው ሲያገኙ ይደነግጣሉ ይንቀጠቀጣ ወላ ሁሉ የሚያደንቋቸው ሴሌብሪቲዎች ሲያዩ ያለቅሳሉ Hallelujah. ማለቴ ይላችሁ ውሃ ፈልጋችሁ አሁንም ሲጠማችሁ የቆሬ ልጆችን ባስነብባችሁ ደስ ይለኛል አስነብባችኋለሁ ግን ውሃ ፈልጋችሁ አሁንም ሲጠማችሁ ወይም መቀመጥ ፈልጋችሁ ወንበር ስታጡና አሁንም ስትፈልጉ መንፈሳችሁ እግዚአብሔር ግሎሪ ውስጣችሁ ጠም ሲል ማኒፌስት የሚያደርግበት መዝሙር ይፈልጋል ይፈል አሁን ለዛ መዝሙር ይመጣል እንደዛ ሲሆን ነው ዘማሪ ስለሆን ካለ መዝሙር ይመጣል ድምጽ ስለሚያመራ ለመዝሙር ይመጣል የእግዚአብሔር ግሎሪ ሰጥሶ ይዛል መገኘቱ ፕሬዘንሱ ይዛል ከተደበቁበት ፍቅር ልቤን ገዛው ጄኔ ያስክበት የህይወትን ትርጉም የመኖር ሚስጥር ገልጠህ አሳየኸኝ በመስቀል ፍቅር ምሕረትን አሳየኸኝ አሳየኸኝ ይቅርታ ሰላምን ሰጥተኸኛል አቻ የለም ኢየሱስ የኔ ሃሌሉያ ጌታ ይባረክ እንደዚህ ብላችሁ ጻፉ ሙሴ እግዚአብሔርን ያውቅ ዘንድ ጸልዩዋል የት ቦታ ነው ጸልዩው ብላችሁ ከጠየቃችሁ በዘጸአት መጽሐፍ ምዕራፍ 33 ቁጥር 13 ላይ ጸልዩዋል የቆሬ ልጆች ይህንን ጥማታቸውን ምኞታቸውን በዝማሬ ገልጸዋል ታቃላችሁ ከእግዚአብሔር ጋር ያላቸውን ናፍቆት ጥማታቸውን ረሃባቸውን በዝማሬ በመዝሙር 42 ቁጥር 1 እንደዚህ ብለዋል ዋላ የምንጮዋን እንደምትናፍቅ አምላኬ ሆይ ነፍሴም እንዲሁ አንተን ትናፍቃለች ነፍሴ አምላክን ሄው አምላክን ተጠማች መቼ ደርሼ ነው የአምላክን ፊት የማየው ሰዎች ቀኑን ሙሉ አምላኬ ታለ ባሉኝ ቁጥር በስደት ላይ ያለ ሌዋዊ ይልና እንደዚህ ይላል ለመሰምራን አለቃ የቆሬ ልጆች ስደት ላይ ናቸው ስደት ላይ ሆነው የሚዘምሩት መዝሙር የሚቀርም ነው ዋላ የምንጮሃ እንደምትናፍቅ አምላኬ ሆይ ነፍሴ እንዲሁ አንተን ትናፍቃለች ayonellatim valo metegago jo
ودوها من متنافق نفسي أنت أنت نالت نفسي أنت أنت نالت نفسي أنت أنت نالت نفسي أنت أنت نالت المدرة بدورو كزاك جمع أنت يا تادكا درسين لا تولو ጆቻችሁ ተፋርጋችሁ ኢየሱስ ነው በሉ እስቲ ኢየሱስ ነው ያከበረኝ ጌታዬ ነው ከትቢያ ላይ ያነሳ ዘማሌንም ለክብሩ ዘምራለሁ የባረከኝን ጌታ አከብረዋለሁ ኢየሱስ ነው በሉ እስቲ Bye.
እንደሱ የሚሆነን የለም እሱ ነው ያወጣይ ከዚህ ዓለም እያለች ሁኔታ ወራኛለች ነፍሴ ባንተ ፍቅር ተይዛለች እንደሱ የሚሆነን የለም እሱ ነው ያወጣይ ከዚህ ዓለም Miss God, Miss God.
يو ياز نقرأ دمس أسأل الله مزمر يجيبي من جنو بمكراوس تمزمر جن كريستنانو بيت سرت ستجرس ما مسجن هيزم بلو لمادنو لك سولاي مزمرنو كريستنا شافنو ينو تشاتشو نام سجنال ناكبرهال أنت بمانن يوم هنيتا بيتن يوم جزي نقوس هاتشن نقوس هاتشن يتفرح تالاك ناقنانا نقوس هاتشن نقوس هوي نقس نقوس هوي نجس بهي وتاتش الله شو منها نجس هوي بجنا ناه قرما بكبره بتعلق النت سلفلس بهونه هنيتا راس الاغزابير بمولات سلامستت نو كالك زاري بمولات لانتن ستعلن آمين يمنا استرفو نغير يلن آمين كلنتناچن لانت كبرنا آمين سلاست مارك سلامتاستمرن سلامتابرتان مركواچن سلامتملس بصادقان دنكوان اندزي يميل هوتانا دمص يسبال يا اغزابير قنج سراوان سراچ يا اغزابير قنج سراوان سراچ تبلو اند تصاف انيا بيت كن زماري هونال እናመሰግናለን ሃሌሉያ ለአምላካችን ለእግዚአብሔር ለልታ እናመጣለን